እሺ ዘርግ ይብጂሽ አሮሻ በቃ ተናገሪ በቃ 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 አንቺም ቤትሽ በቃ በቃ ሃሌሉያ አሜን በእናንተ ቤት ላይ የእግዚአብሔር ሳስ ይገባ ያለው አሜን ሃሌሉያ ብዙ ሰዎች ሞተዋል ቤታችሁ የሐዘን ቤት ነው እውነት ነው በአመት አመት ሞተዋል እውነት ነው አንድ ሀረገበን የምትባል ሴት ማነች እህቴ ነች ጥሩ ተሰራ የነበረ ኢንጂነሪንግ ነገር ሁሉ ያጠናች ምን ነበር የምትያጠናች ኢንጂነር ነበረች ማቲቫና ሴላ ሃሌሉያ አንድ ሰው አለው ማነው ብርሃኑ ነው ብርሃኑ ወንድሜ ነው ኮንስትራክሽን የሚሰራ የነበረ ኮንስትራክሽን የሚሰራ ሞቷል አሁን አሁን ሞቷል አዎ አረጋዊንም ሞታለች ሞታለች ሸካባዲራ ለባባ ገዳይ ነው ተመልከቱ ሳሙኤል የሚባል የሞታ አለ አዎ ሳሙኤል አዎ ሳሙኤል የሆነ ኤሌክትሪክ ነገር ሲሰራ ነበር አዎ እነት ነው ምን ነው የሚሰራው ኤሌክትሪሻን ነው ሸካባዲራ ለባባ ሸካራ ለባባ ባባ ኤላባዲራ ለሸካራ ለባባ ቼኪን በጣም የሚገርማችሁ ነገር ነው ወይንዬ ምትያት ወይንሸት ልጅ ማነው ስሟ ወይንሸት ምን ልጅ ነች እሷ እህቴ ነች ሞታለች ሞታለች አው ቴላቫና ማስ ገዳይ ነው ብዙዎችን ገሏል አው አሁን እናትሽ ልጅ ቤት ያለችው እውነት ነው በሐዘን ውስጥ ነው ያለችው እውነት ነው ታለክሻለሽ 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 እውነት ነው ይሄን ሚስተር ለማንም አልነገርሽም አፍረሽ ነው ያልሽው አው እነዚህን አሁን ስሞች የሚባለው ለማንም አላወራሽም አላወራሁም ማናቲሲ ካላብራንዶ ግራሲ ከማንታ ቤታችሁ ላይ ድግምት ያሰሩ ሁለት የክርስቶስ ተቃዋሚ ናቸው አንዱ በቤታችሁ አጠገብ በእናንተ ቤት አጠገብ ከቤታችሁ ጋር ማቶቫሲ እዚ ይኸውልሽ በመንፈሴ ይወስደኛል እያየው ነው ቤታችሁን እያጸዳ አምስተኛ ፖሊስ ጣቢያ አካባቢ ማለት ነው እውነት ነው መካኒሳ ቸርች አዎ አንድ የሆነ መካኒሱ ቸርች አለ አዎ ባባባባ ኢየሱስ እናንተ ሳጣቁ ቤታችሁ ላይ ብዙ ነገር ተጥሏል እውነት ነው ብዙ የተጣለ ነገር አታገኙ እናገኛለን ሳንቲም ይጣላል አይጥ ይጣላል ብዙ ነገር ይጣላል በጣም ብዙ ነገር የናንተ የነበረ ብዙ መሬት ብዙ ነገር ተወስዶባችኋል አዎ ተወስዷል ይኸውልሽ በደንብ ልንገርሽ አሜን ቤታችሁ ሳሎን ላይ ይኸውልሽ በደንብ ልንገርሽ ድግምት ሁሉ ተሰርቷል በመንፈስ ያሳየኛል በመንፈስ ያሳየኛል በአንድ በኩል በግርግዳው በኩል ማለት ነው አያለው ግርግዳው ይተር ቢጫ ቀለም አያለው እውነት ነው ያው የወይን ጠጅ ደግሞ ከለር አያለው እውነት ነው ሁለት ቀለም ነው በግራና በቀኝ እውነት ነው በግራ በኩል ቢጫ በግራ የወይን ጠጅ አያለው እውነት ነው ጂፕሰን ምናምን ኮርኒስ የተሰራ ማለት ነው አው እነት ነው እንደገና ቢጫ ቀለም ምን ኮርኒስ ላይ አይደረግም ነጭ ነው የሚደረገው ግን ቢጫ ነገር ያለው ኮርኒሱ አው እነት ነው ምን ከለር ነው ኮርኒሱ ቢጫ ነው እንደገና እንደ ወይን ጠጅ አሁንም ከለር ያለው እነት ነው ዳሩ ወይን ጠጅ ነው ማሴቴ ያየው ነኝ ኤላ ባባባባ ሶቶ ካራቲና አየህ ሶስት መኝታ አለ ሶስት መኝታ ክፍል አለ እነት ነው እንደገና ሰርቪሶች አለ አው እነት ነው ስድስት ናቸው ሶስቱ የናንተ አረን ተወስዶባቸዋል አው እነት ነው ያይ ኤላ ባባ ዲላላ ቼካ ካላቴንቴ ሲፋሮንዶ ኢየሱስ ያው ድግም በአንጀት በተለያየ ነገር ያስቀብሩባችሁ ድግምት አለ አው የተደረገባችሁ ነገር አለ የሆነ እናንተ ቤት አካባቢ ላይ ቦሎ ምናም ይለጥፍ የሆነ ነገር አለ አለክ ጊጋ ያ ሶታ ራሳ ካራካ ጃና ማሳ ካዲንታ ኢየሱሴ አየኝ ያሆነ ጋራጅ ታከራያላችሁ አው ጋራጅ አለ ማቶሮሺ ላብራቶስቶ ካጎናችሁ የተወሰነው እናንተ ይዛችኋል አሜን ይውላችሁ ያንኳን ኢቭን ማለት ነው የናንተ ቦሎ መለጠፈው ምናሚው መሬቱ የናንተ ነበር የራሳችን ነው እነት ነው እነት ነው እነት ነው ጃያ ካሳ ነው ኢየሱስ ቢላቬንቴ ሴፓራንታሶ ቀኔ ነው ኢየሱስ አሁን እንደዚህ ቢያልናገር እንደዚህ ቢያልናገር ነገር ግን ሰው ይያስተምምሽ የተቸገርሽው ነገር አለ ሱራ ለናገር አንድ ሴት ይያስተምምሽ ማለት ነው በእጅሽ የሞተችብሽ አለች ማነው እሷስም ትስታለች አንድ ለናንተ መስሪት ትንሽ ይልጅ ያውላችሁ ትንሽ መቅደስ ነው ስሟ መቅደስ ነች አው ማነው ስሟ መቅደስ ጴንጤ ነች አው ጴንጤ ነች ማሳካራ ካደንቲ ሲሊቴሪሲ ኢየሱስ ኦ ያ ያ ያ
ሲፈወስ ቤታቸዋል ሲፈወስ ቤታቸዋል እናት ይስተፈወሳል መዳኛ ለደሃደጉ ጓደኛ መዳኛ ነህ መዳኛ መዳኛ ነህ መዳኛ መዳኛ ነህ መዳኛ ለደሃደጉ ጓደኛ መዳኛ ነህ መዳኛ አባቴ ነህ አባቴ አባቴ ነህ አባቴ ያሳደገኝ ገልጅነቴ አባቴ ነህ አባቴ መዳኛ ነህ መዳኛ መዳኛ ነህ መዳኛ ለደሃደጉ ጓደኛ መዳኛ ነህ መዳኛ አባቴ ነህ አባቴ አባቴ ነህ አባቴ ያሳደገኝ ገልጅነቴ አባቴ ነህ አባቴ በጣም ይገርማችሁ የእናንተ ቤት የተያዘው በመናፍስት ኃይል ነው ሌላም አንድ ደግሞ አለ ወረቤት የሚመስሉ ጥሩ ነገር የሚመስሉ ግን መናፍስት ያለባቸው የሰማይ አምላክ እግዚአብሔር ሲማ ታዋዩ አሜን አሜን ለናስቱ ኢየሱስ አሜን ያ መጣ ጌታ እንዴት እንዲያድ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩትን የርሱ የሆኑትን በፈተና ወጥተው የሚያለቅሱትን የሚያመልኩትን የርሱ የሆኑትን በመከራ ወጥተው የሚያለቅሱትን እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩትን የርሱ የሆኑትን በመከራ ሆነው የሚያለቅሱትን የሚያመልኩትን የርሱ የሆኑትን በፈተና ሆነው የሚያነግሱትን በመንፈሴ አያለሁ የሚጸለይ ጸሎት ስላለ ነው ከእናንተ ቤት ፊት ለፊታችሁ ቸርች ውስጥ ይጸልያል መካነ ኢየሱስ ቤት በኩል ያለው ፊት ለፊታችሁ ላይ በመንፈሴ ይወስደኛል በቤታችሁ ጀርባ ላይ ሶስት ሰርቪስ ስድስት ያለው የናንተ ሶስቱ የተወሰደባችሁ ነው ሶስቱ ማጄኔሴክ ናቹራል አባጃናማስ የሚገርማችሁ የተቀበረ ነገር አለ በጀርባ በኩል ያለው የተቀበረ ነገር አለ የሰማይ አምላክ የእግዚአብሔር መንፈስ እናንተሽ ክርስቲያን ነች እናንተ ጌታን ትወዳላችሁ ነገር ግን ታስራችኋል የናንተ በያመቱ ሰዎች ሞተዋል በአመት ነው እኔ እንግዲህ እነዚህ ልጆች አላቃቸው ማቴሬኬ ጄኔሜስ ሎቶኖማስ ግን የእግዚአብሔር መንፈስ ገባ ሞለቴንቴ ሴክራቴስ አሜን አሜን ኢየሱስ የናዝሬቱ ኢየሱስ ውዴ አየህን ጎበኘህን ኢየሱስ አንቺንም ማለት ነው ሙሉ ለሙሉ ያርጉ የደገሙብሽ ያስረቡሽ ነገር አለ ያሰሩት ነገር በአንጀት ሁሉ የተሰራ ነገር አለ ዘርጊው እጅሽ አትሰራም ጨፍኝዋን እሺ ሂድ በቃ ኢየሱስ ወዷታል በቃ ኢየሱስ ፈልጓታል ባያሳታ ጎራታንቴሲያ ፖንቶ ከሲታንታ ምን አረካቸው ገደልኩ አዎ ስንት ሰው ገደልክ አራት ሰው ገደልኩ ደጋግመ ገደልካቸው አዎ አዎ ምንድነው እናቷ ላይ ያለ አላማ ልገላት አዎ በላሁን ሶስት ጊዜ ጮናውጣ ሁለተኛ የመጨረሻ ጮናውጣ ሄርትላት We'll be right back.
ጌታ ይናገረኛል። የብዙዎቻችሁ የተሰራባችሁ ነገር ዛሬ ፈረሰ ይለኛል። አሜን። የጌታ መንፈስ ዛሬ በበቀል ቀባት ቀባሻለሁ ይላል። አሜን። ይቀባሽ? አዎ ይቀባሽ። መናፍስቱ ላይ ተወጫለሽ። አሜን። መናፍስቱ ላይ ተወጭበታለሽ። አሜን። እግዚአብሔር ይቀባታል ይለኛል። አሜን። ይቀባታል። ና ቶ ቶ ቶ ቶ ገባሳት ተናገሪ ልሳን በኢየሱስ ላታን አስተካማይ እሳት ገባባት። ራዳዳዳስያ እሳት ነው የገባባት። እሳት ገባባት። ያለፍ ያለፈው ኢየሱስ ባንተ ነው። ኦሆ ያለፍ ያለፈው ኦሆ ጌታ ባንተ ነው። ኦሆ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ በዘምር፣ ባንተ ነው ካንተ ተነሳ፣ ባንተ ነው ስምህ ይነሳ። ሄይ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ በዘምር፣ ባንተ ነው ካንተ ተነሳ፣ ባንተ ነው በጭብጨባ አንድ ሶስት ስምህ ይነሳ ይነሳ ስምህ ይነሳ። በረሃው ገነት ሆነልኝ ካንተ ተነሳ። ስምህ ይከበር ይከበር ስምህ ይከበር። አንተ ባትረዳኝ ይሄኔ የትሆን ነበር። እንዲህ በሉስ እንዴት እረሳለሁ ጠላቶች ከበውኝ፣ እንዴት እረሳለሁ ከዚያ እንደወጣሁኝ፣ እንዴት እረሳለሁ መሞት ነበረብኝ፣ እንዴት እረሳለሁ ባንተ ግን ተረፍኩ። የተረፈ ያጨብጭብ እስቲ። አረሳውም አረሳ ውለታህን፣ አረሳ አረሳውም አረሳ ያረክልኝን፣ አረሳ ያኔ ሐዘን በልቤ ገብቶ ስታወቅ፣ ያኔ መፍትሄ አጥቼ ውስጤ ሲጨነቅ፣ ያኔ ሰው አይረዳኝ የልቤን አያው፣ ያኔ ባንተ እኮ ባይሆን ዛሬንም አለ በጭብጨባ ዚ ስም ይነሳ ይነሳ ስም ይነሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስም ይከበር ይከበር ስም ይከበር። አንተ ባትረዳኝ ይህኔ የት ሆነ በጭብጨባ ዚ ስም ይነሳ ይነሳ ስም ይነሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስም ይከበር ይከበር ስም ይከበር። ጌታ ባትረዳኝ ይህኔ እጆች ይነሱና ስላወጣኸኝ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። እንደዚህ በሉ ደጆች ተዘግተው ሳሉ በሉ እስቲ ኢየሱስ ሳያንኳኳ ገባ። ደጆች ተዘግተው ሳሉ ኢየሱስ ገባ። የሚገርማችሁ በተዘጋ ነገራችሁ አበቃ ባለችሁት ኢየሱስ መጣበት። ኢየሱስ መጣበት። በተዘጋ ደጅ በተዘጋ ደጅ በተቆላለፈ ነገር ኢየሱስ መጣ። አሜን። እንደዚህ ያለችው ደቀ መዛሙርቱ ሰላም ለእናንተ ይሁን አላችሁ። መንፈስ ያዩ መሰላቸው። መንፈስ ስጋ እንደዘል ስጋና አጥንት የለው ማላቸው። የሚበላ ነገር አምጡ አላቸው። ዛሬ ህልም እስኪ መስላችሁ ጌታ ወደ እናንተ ይመጣል። አሜን። ለምትጠብቁት ጌታ በድንገት ወደ መቅደሱ ዛሬ የጠበቃችሁ ጌታ ወደ ችግራችሁ ይመጣል። ወደ ህመማችሁ ይመጣል። ወደ ስቃያችሁ ይመጣል። ወደ ለቅሷችሁ ይመጣል። ወደ ዋይታችሁ ይመጣል። ሰላም የምትባል ትንሽ ልጅ አለው በዚህ አካባቢ የእግዚአብሔር መንፈስ ይዳስሳት ያለውኝ። ሰላም የምትባል ልጅ አያለውኝ። እግዚአብሔር የተመሰገነ ይሁን። ጌታ ይባርክሽ። እስቲ እጅሽን ዘርጊው። ሰላም ነው የሚለኝ። ማነው ስምሽ? ሰላም። ሰላም ከዚህ ቀን ጀምሮ የነቢያት መንፈስ አረፈብሽ። አሜን። ቀባኝ እያለች ነበረ። አዎ። ምን እያልሽ ነበረ? ቀባኝ ጌታ ሆይ ሰው ልፈውስ እያልኩ ነበረ። የሚገርም
እልልታ ያለው ሲለ ጌታ እሺ። አንድ ጊዜ ፋውሲዮ ቆጭ እዛ ጋ እጄን ዘርጋ። አይሰማም አይሰማም እ አይሰማም አይናገርም እዩት አይሰማም አይናገርም ይችላል። የት ነው የሚኖረው? ባህር ዳር። ዳንግላ የእህቴ ልጅ ነው። ዳንግላ አይሰማም አይናገርም አይሰማም አይናገርም ና ይችላል። እርግጠኛ ናችሁ? የኔ ጌታ ይችላል። ጭብጨባ ሲ እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘምና ይብዛል ዛሬ ምስጋና ይብዛል ነገ ምስጋና ይብዛል ይብዛል ዛሬ ምስጋና ይብዛል። እጆቻችሁን አንሱና እንዲበሉ ሲ በልቤ ሾሜሃለሁ ክብረ ደምቀታይ እዩት ይታያቸዋል ይታያቸዋል። ሎክ ሎክ ተመልከቱ፣ የመንፈስ ኃይል ተመልከቱ። እጄ ይታያቸዋል። ሎክ ጠብቁት። እኔ ግን በላይ ላይ ንጉሴን ሾሜያለሁ አልፈራ አልደነግጥ በከንቱ እኖራለሁ። እኔ ግን በላይ ላይ ጌታዬን ሾሜያለሁ አልፈራም አልፈራም አልደነግጥ በከንቱ እኖራለሁ። እልልታ ሲ ኩራት ኩራት አለኝ ብኮራ ምን አለ እመካለሁ እኔ ብመካ ምን አለ የኔ ሆኖ የለ ጌታዬ ኢየሱስ ቤቴ ሞልቶት የለ ኃይለኛው ኢየሱስ የኔ ሆኖ የለ ጌታዬ ኢየሱስ ቤቴ እዩት። አሁን እጄ ይታያቸዋል። ፓወር አልሻም ሌላ ሌላ ነገር ምኞቴ አንተን ብቻ ማክበር የበላይ ሆነ በሕይወቴ ያንግስ መላውንነት ሌላውማ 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 ካንተ ውጪ ሌላ ሌላውማ ገብቶኛል ለኔ እንደማይስማማ ገብቶኛል ለኔ እንደማይስማማ አየሁት ለኔ እንደማይስማማ አየሁት ለኔ እንደማይስማማ አይኔን አንስቼ ከሌላው ላይ ሾምኩ ጌታዬ በልቤ ላይ ግራ ቀኝ ብን ያላንተ ለኔ አይሆንም አይኔን አንስቼ ከሌላው ላይ ሾምኩ ጌታዬ በልቤ ላይ ግራ ቀኝ ብልም አያምርብኝም ያላንተ ለኔ አይሆንም እርካታዬን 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 ወግ ማረግን ወግ ማረግን ወግ ማረግን ወግ ማረግን ሎክ ተመልከቱ። በምልክት ካልሆነ ሎክ እሺ
እሳት አምጥቶ ወደዚህ አሁን መክፈት ይችላል? አረ እርግጠኛ ናችሁ? የማይናገር ሰው ያናግራል? ያናግራል? ህይወት አጋባበታለሁ። ከዚህ በኋላ መስማት ይቻል፣ መናገር ይቻል። ተመልከቱት። አስተጋል አንድ አራት አምስት አይችልም አልልም በእግዚአብሔር ይሆናል አይሆንም አልልም ለሱ ምን ይሳናል የአራት ቀኑ ሬሳ ጎራ ብሎ ወጥቷል መርከብ ተሰባብሮ በሰላም ደርሰናል አይችልም አልልም በእግዚአብሔር ይሆናል አይሆንም አልልም ለሱ ምን ይሳናል የአራት ቀኑ ሬሳ ጎራ ብሎ ወጥቷል መርከብ ተሰባብሮ በሰላም ደ እንደበልሱ የደረቁ አጥንቶች ተስፋ የሌላቸው ይተናገራል ሊያንቀሳቅሳቸው በልሲል የምልለት የእግዚአብሔር አፉ ነኝ በሞተው ነገር ላይ ትንቢት አናገረኝ ይፈጽመዋል ምን ይሳነዋል አናገረኝ ይፈጽመዋል ምን ይሳነዋል የደረቁ አጥንቶች ተስፋ የሌላቸው ይተናገራል ሊያንቀሳቅሳቸው በልሲል የምልለት የእግዚአብሔር አፉ ነኝ በሞተው ነገር ላይ እልልታዚ አናገረኝ ይፈጽመዋል ምን ይሳነዋል አናገረኝ ይፈጽመዋል ምን ይሳነዋል መምሩን አታልክም ልጅቷ ሞታለች ብለው ተናገሩ ያማኝ አላማኞች እመን እንጂ አንተ ተኝታለች አለው ሞት እንቅልፍ ይሆናል ጌታ ለታመነው ለታመነው ሞት እንቅልፍ ይሆናል ኢየሱስ ላመነው ለታመነው ሞት እንቅልፍ ይሆናል ጌታ ለታመነው የእግዚአብሔር ቅባት ወሉ እስቲ ብቻውን ሰራተኛ ነው የእግዚአብሔር ቅባት ብቻውን ሰራተኛ ነው ማይክ አስተጋለኝ አንድ ሶስት አራት አምስት ስድስት ሰባት አናገረኝ ይፈጽመዋል ምን ይሳነዋ የደረቁ አጥንቶች ተስፋ የሌላቸው ይተናገራል ሊያንቀሳቅሳቸው በልሲል የምልለት የእግዚአብሔር አፉ ነኝ በደረቅ ነገር ላይ ትንቢት አናገረኝ ይፈጽመዋል ምን ይሳነዋ አናገረኝ ይፈጽመዋል ምን ይሳነዋል ማይኩን ከፈት ከዚህ በኋላ ተፈውሷል እንደ ህፃን ልጅ ነው የሚናገረው ገና አዲስ ስለሆነ ነው እየተናገረ ያለው በአፉ ላይ የእግዚአብሔርን ቅባት አረጋለሁ ሃሌሉያ ዞር በሉ ፓወር አጠ ይተኛ ፓወር ስሊፕ ላይ ጨለመብኝ
አንዴ አብርቶ ጌታ ነገሩን ሁሉ ገልብጦ አደላደለው ህይወቴ ቀና ይበራይ ጀመር በድል ጎዳ ጨለማዬን በሉ ጨለማዬን አበራህው ተባረክ ጌታዬ ተባረክ ተባረክ ኢየሱሴ ተባረክ ተባረክ ጌታዬ ተባረክ ተባረክ ኢየሱሴ ተባረክ ተባረክ ጌታዬ ተባረክ ተባረክ ኢየሱሴ ተባረክ እንታዚ እስቲ ደጋግመ ለባርከው እንዳንተ ለጌታ ባይኔ ስራ ላየው ቀስቃሽ አልፈልግም አንተ ለማመስገን ታሬ ያለኝ ሰው ነኝ ከፍ በል እግዚአብሔር ከፍ በጭብጨባሲ ከፍ በልልኝ ጌታ ከፍ በልልኝ ከፍ በልልኝ ውዴ ከፍ በል ከፍ በልልኝ ከፍ በልልኝ ጌታ ከፍ በልልኝ ከፍ በልልኝ ውዴ ከፍ በልልኝ እስቲ ደጋግሜ ስምህን ልባርከው እንዳንተ ለጌታ ባይኔ ስላላየው ቀስቃሽ አልፈልግም አንተን ለማመስገን ታሪክ ያለኝ ሰው ነኝ ከፍ በል እግዚአብሔር ከፍ በጭብጨባ ከፍ በልልኝ ጌታ ከፍ በልልኝ ከፍ በልልኝ ውዴ ከፍ በልልኝ ከፍ በልልኝ ጌታ ከፍ በልልኝ ከፍ በልልኝ
እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይሄን ሰፊ እግዚአብሔር በመህረቱ ሰጥቷል፣ ገዝተናል። እንግዲህ ይሄን ሁሉ በአገር ውስጥም ከአገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ሁሉ እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በቸርቻችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ ሆናችሁ ሁሉ እግዚአብሔር ይባርካችሁ። እንግዲህ ይሄንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን አስራታችሁን ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከእኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። ፓርትነር በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10 ሺህ ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5000 ብር መስጠት የሚችል 3000 ሰው ታገኘን ማለት ነው። ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከመቶ ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር ጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋል። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው። የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ፣ በምታዩት በስክሪን ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባሉ ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። ጸልይላችኋለሁ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ እጸልያለሁ፣ እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን፣ የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን፣ እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው፣ ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ፣ ሰዎች ሁሉ ነፃ ይወጡ። በክርስቶስ ኢየሱስም የክፉ ምንጭ የደረቀ ይሁን፣ እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተ ክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው። ልዑል እግዚአብሔር ይባርካቸው።